ለመሆን ተክቶ ያዘናል። ይሄን ንጻን ይሸልመው ጆሴፍ ደብሬ አሜሪካ ወጥ ወሆ እታለ ጆሲ ዋ ላ ወጣ ና ሸልመልኝ ጆሴፍ ደብሬ ይናገራል ማን ይሆን የህፃን ሮቤ በአምላክ ወልድ ዳግም በአምላክ አባቲ ለብራከራ አባቲ ማለ ኦይ ኦሃላን ዳግም ከፈንዴ ስድስት አመት ህፃን ነው በጭብጨባ ተቀበሉ አሁን ምሸለመው ምሸለመው ተወዳጁ ሰውነት ይሄን ድል የከፈተልን ኡቀታችንን ባንትሮ ሜዳ ላይ እንድናቀርብ ያመቻቸልን ከበስተዋ ላይ የሚገኘው ባንድ ድምጽ ማን ነው? እንዴት በጣም ነው ወጥቶ? የህፃን ሮቤል በአምላክ ወንድም የ6 አመቱ በጣም ነው ወጥቶ። ኦ አይከን አሁን ደማቆ ደሆኖ የሽልማት መርሃ ግብር እንሄዳለን። ለዛን ቀን ስላበቃን ጅጋርጌ ደስ ለመግለጽ ወጣለሁ። በቅድሚያ ከመጀመሪያው ጀምሮ እዚህ መገኘት ነበረብኝ፣ ግን በአውሮፓ ጉዞ ነበረኝና እንደገባሁኝ እንደሰማሁ ነው የመጣሁትና ስለዘገየው ይቅርታ ጠይቃለሁ። እናንተ ሙላችሁ ነው ስለ አንጎ ሜዳ በጄቲቪ መርሃ ግብር ስናወራ ዛሬ እዚህ ጋር መድረሱ በጣም ደስ አሰኝቶኛል። መቼም ያንን ዘመን እናስታውሳለን እንደው አጠገብ የሆነ ብናወራ ደስ ይለኛል። ጄቲቪ ኢትዮጵያ ወደ ስራ ሲገባ ኢትዮጵያዊነትን ከፍ ለማድረግ ተብሎ የተጀመረ የቴሌቪዥን ጣቢያ ነው። በእናንተ ጸሎትና በእናንተ መልካም ምኞት የተጀመረ አሁንም ያለ ወደፊትም የሚቀጥል ነውና ስለምታደርጉልን ነገር ሁሉ እናመሰግናለን። እንግዲህ አንድሮሜዳ ፕሮግራም ሲጀመር በቅድሚያ ወደ ቴሌቪዥን መርሃ ግብር እንዲመጣ ስልኬን አነሳውና ደወልኩኝ ወደ መምህር ወዳስ ልክልኛል። ሀሳቡን ሁልጊዜ ይቆጨኝ ነበርና ኢትዮጵያዊነት እየተዋረደ ኢትዮጵያዊነት ዝቅ እያለ ኢትዮጵያዊነት ጠፍቶ የውጭውን የሚናፍቅ ትውልድ እየተፈጠረ ነውና በምንችለው መልኩ እንዴት አድርገን ኢትዮጵያዊነትን ወደ ኋላ መለስ ብለን ቀደምት ስልጣኔዎችን እያነሳን ትውልድን መንቀጽበት ማህበረሰቡን የምናስተምርበት ፕሮግራም እንዴት መጀመር እንችላለን ብዬ ጥሪ አቅርቤ ፕሮግራሙ እንዲጀመር ያደረግነው በዛ ወቅት ከመምህር ወዳስ ጋር ነበርና ሐሳቤንም ደስ በሚነታ ተቀብለውኝ ቁጭ ብለን ሐሳቦችን ጽፈን ከምን ተነስተን ማድረስ አለብን ብለን ጀመርን። እንዲህ እንደዋዛ የጀመርነው ፕሮግራም ዛሬ አንድ አመት ሞልቶት እኚህን የመሳሰሉ ታላላቅ ሰዎች ወደኛ እንዲመጡ እንድንተዋወቅ ሁላችንም ለራሳችን ክብር እንድንሰጥ የሚያደርግ ትልቅ ፕሮግራም ሆኖ እዚህ በመድረሱ እናንተም ላደረጋችሁት ትብብር መምህር ሮዳስ አሁን ደግሞ እጩ ዶክተር ነበሩ አሁን ዶክተር ሮዳስ ላደረጉት ነገር ሁሉ ምስጋናዬን ለማቅረብ እወዳለሁ። በመጨረሻ ማስተላለፍ የምፈልገው እንግዲህ እናቴ ቅድም የኢትዮጵያ አምላክ እሳቸው ወደኋላ መለስ ብለው በዛ ዘመን ስለነበረው ቀደም ታሪክ ላይ እየኖሩ እንደሆነ የነገሩኝና አምባይ የመጣ ነበር ስካተላቸው የነበረው እና አደራ አደራ ሲሉ ነበረ። እቺ አገር ኢትዮጵያ የእግዚአብሔር ቃል ኪዳን ምድር ናት። እኔ በእርግጠኝነት በዚያ አጋጣሚ ህዝቡን አደራ ማለቱን እንዳለ ሆኖ በእግዚአብሔር ቃል ኪዳን ግን በፍጹም የማትፈርስ መሆኗን እኔ ረግጬ መናገር ነው። እንደ ሰዎች ሀሳብ ቢኖሩ ብዙ የፖለቲካ አስተሳሰቦች ብዙ መንግስታት ተፈራርቆባታል።
ብዙ አፍራሽ ጠላቶችን መተውባት ነበር። ኢትዮጵያ ግን አለች፣ ነገም ዓለምን ትገዛለች። እግዚአብሔር ኢትዮጵያን ይባርክ። ሁላችንም አንድ ሆነን በየሃይማኖታችን እየጸለይን ኢትዮጵያም ትልቅነቷ ተመስክሮ በጣም በረካታ ጊዜያቶች ብናገኝ በረካታ ቁም ነገሮች የምንሰማባቸው ልጆች በጣም የምናከብራቸው የምንወዳቸው እኛ እዚህ ቁጭ ብለን አንስታይንን ሌሎችንም የውጭ ሀገር ፈላስፎችንና ምሁራንን እንጠቅሳለን። እዚህ ጋር የምናያቸው ግን ከወርቅም በላይ ወርቅ የሆኑ የኢትዮጵያ ቅዱስ ልጆች ናቸው አሉት። ሌሎችም አሉ። ኢትዮጵያ ትቀጥላለች። ሁላችንም አንድ ሆነን ለኢትዮጵያ እንጸልይ። እግዚአብሔር ከኛ ጋር ይሁን። አመሰግናለሁ። እና እነ ህፃን ሮቤልን በቅርቡ ደግሞ የሐኪም አበበችን ስሰማ እንኳን ኢትዮጵያዊ ሆንኩ ብዬ በኢትዮጵያዊ እንኳን ጌታ ሆይ አልጠራኸኝ ለካ ልታደሰኝ ነው። ቅድም እሳቸው እንዳሉት ደግሞ ለካ ከልመና ልታወጣኝ ነው። በእውነት ነው የምልህ ኢትዮጵያ ታውቃላችሁ፣ ለህፃናቱ አንድ ህፃን ስፖንሰር ለማድረግ 360 ብር ለማግኘት ስንት ቦታ እንገባለን? ብዙ ጊዜ ለቴሌቪዥን የምትሰሙኛላችሁ ኢትዮጵያ ድሃ አይደለችም፣ አንድ ቀን ግን ያልፈልናል እልነበር። ለካ ቀኑ ዛሬ ነው። በሐኪም አበበች አንድ መልዕክት አስተላልፋለሁ። ቅድም መጋቢ ሐዲስ ዶክተር ሮዳ ሲያስተላለፉትንና የሐኪም አበበችን መልዕክት ኢንስቲትዩሽኑ ለምን ይዘጋል? እኛ የኢትዮጵያ ልጆች አለን። እዚህ ውስጥ ያላችሁ ልጆች ከጀርባችሁ ስንት ሰው አለ? የቢሾፍቱ ኢንስቲትዩሽን እንዲመለስ ጥረት እናድርግ። ካልተመለሰም እኛ የኢትዮጵያ ልጆች ገንዘብ አይቸግረንም። ጌታችን ከኛ ጋር ነው። እመቤቴ ከኛ ጋር ነች። ኢትዮጵያዊነት መምጣት አለበት። የቤት ያየነት አገር አትራብም። ስንዴ አንለምንም። ሜሪ ጆይ ከአምስት ዓመት በኋላ በየደጁ መዞር ይቀንስለታል፣ ይጠፋል። ይሄ ነገር እኛ አንድ ሆነን ከሰራንና እባካችሁ ሁላችሁ ሶሻል ሚዲያውን ለመልካም ነገር እንጠቀመው። ሶሻል ሚዲያ ላይ የምትጠቀሙ ናችሁ በብዛት ይሄ መልዕክት ደርሷችሁ የመጣችሁት። ሶሻል ሚዲያውን እንጠቀመው። መልእክቱ ከደረሰ ደግሞ ዶክተር አብይ ይሄ ነገር ሰምተውት ደግሞ መልስ እንዲሰጡን በእግዚአብሔር ስም ለተጠቀመ በመጨረሻም ጆሲዬ ኢትዮጵያዊነት መልካምነት ሁሌ ይወራል። ልጆቿን ከያጣጫው እያገናኘች ነው። መሀላችን ዶክተር ዘበነ ተገኝቷል። ስለ ኢትዮጵያ ሚስጥር በጄቲቢሲ ተነፍል ቁጭ ቤት ስሰማ ነበር። ይሄ ዛሬ የኢትዮጵያ ከፍታ ዘመን ነው። ለእግዚአብሔር ክብር ምስጋና ይሁን። ኢትዮጵያ ጆሲ አትፈርስም ብሏል። አትፈርስም። ይሄ አሁን የምናያች የዘር የፖለቲካዊ የተወሰኑ ሰዎች የጥቅምና የስልጣን ጉዳይ ነው። እግዚአብሔር ይህን አይፈቅድም። የኢትዮጵያ አምላክ የነቴ አምላክ ኢትዮጵያ ትኖራለች፣ እንኖራለን። ስለዚህ ይሄንን እያልኩ ጆሲዬ እግዚአብሔር አምላክ ይባርክ እያልኩ እኛ ኢትዮጵያውያን አንፈርስም፣ እንኖራለን። በመጨረሻም 25ኛ ዓመታችን ስናከብር የክብር አምባሳደር አድርገን በቦርዱ በተነጋግረን መጋቢ ሐዲስ ሮዳስ የሜሪ ጆይ የክብር አምባሳደር ከዚህ አጋጣሚ ጆሲዬ የኛ የክብር አምባሳደራችን ነው። የአረጋውያን ማዕከል ሲመረ በአዋሳ የአረጋውያን ማዕከል ላይ የክብር አምባሳደር ሆኖ ሽልማት ተሰጥቶታል።
ዛሬ ደግሞ ይሄንን ኢትዮጵያዊን መልካምነትን ቅንነትን ደግነትን ለካሳውን እኛ እንድንል እነኚህ ሁሉ ሳይንቲስቶች ከተደበቁበት አውጥተው መጋቢ አዲስ ሮናስ ለኛ ህይወት የሰጡን ስለሆኑ ሜሪ ጆይ 25ኛ አመቱን ሲያከብር የክብር አምባሳደር እንዲሆኑልን ይህን ሽልማት ደግሞ ለጤናችን እንደኔ አይነት ወደርድና ለተቀረበው እድሳት አለ ያሉ ለታመሙ ሁሉ መድኃኒት ነኝ ያሉ ሐኪም አበበች የተከበሩ ለመጋቢ አዲስ ሽልማቱን ይሰጡናል። ዲስታንስ ሊደርም ከልብና መሰግናለሁ። ሁለት የቀሩ ሽልማቶች አሉ። ሳሜሎስ ሚዲያና ኢቨንት ለዶክተር ጌትነት ፈለቀና ለመጋቢ አዲስ ዶክተር ሮዳስ ታደሰ ሽልማት አላቸው። ሽልማቱን ሐኪም አበበት እንዲሰጥ ተጋብዘዋል።